ሞተና ተነሳ የሚባለው ቃል ዝም ብሎ ሰርሞኒ አይደለም። ዝም ብሎ የሚከበር ሰርሞኒ አይደለም። በእውነት የሆነ ነገር ነው። የተከሰተ ነገር ነው። 2000 ዓመት በፊት ሐዋርያ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ላይ ለምንድን ነው ከእናንተ መካከል አንዳንዱ የሙታን ትንሣኤ የለም የሚሉት? እና የሕይወት ኃይል እስከ መጨረሻ እንደተዋጉ ግን ክርስቶስ ሞትን አሸንፎ የዚህ ዓለም ክፉን ኃይል አሸንፎ እንደተነሳ ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናገረው ሞት ወይ መውጋ ኃይል የት አለ? ሞት ለዘላለም እንደተሸነፈ በክርስቶስ የሚያምን በሞት እንኳ ሕያው እንደሚሆን ለዘላለም በክርስቶስ መንግሥት እንደምኖር ነው የምናየው። ቸሩ እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ እስከ ዛሬ ቀን በሰላም ስላደረሰን ይችንም ሰዓት እንድንማማርበት ስለፈቀደልን ለእሱ ምስጋናና ውዳሴ ይድረሰው ይላለሁ። አሁን ያለንበት ሰዓት በዓለም ላይ ዓለም በሙሉ እየተጨነቀ ያለበት ለቅሶ፣ ሐዘን ያለበት ፍርሃት፣ ጭንቀት ያለበት ጊዜ ላይ ነው ያለ ነው። እግዚአብሔር በምሕረቱ ዓለማችን እንደሚጎበኛት እኛንም እንደሚጎበኘን ሙሉ እምነትና ተስፋ አለን። ንጉሡ ዳዊት በመዝሙሩ ረድኤቴ የሚመጣልኝ ከወዴት ነው ብያለሁ። ረድኤቴ የሚመጣልኝ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። እኛም ዓለምም ረድኤት የሚመጣለት በእግዚአብሔር ጣልቃ ገብነት ነው። እግዚአብሔር በምሕረቱና በቸርነቱ ይጎበኘናል። ዛሬ የምንማረው አርዕስት ትንሣኤ ክርስቲያኖች በክርስቶስ ላይ ስላላቸው እምነትና ተስፋ ዋና መሠረትና ምክንያት ነው የሚል ነው። የክርስቶስ ትንሣኤ ክርስቲያኖች በክርስቶስ ላይ ላላቸው እምነትና ተስፋ ዋና ምክንያትና መሠረት ነው የሚል ነው። የዛሬ አርዕስት በዚህ በዩቱብ ቻነል የሚያስተምረው ፕሮግራም ፓርት 8 ነው። መልአኩ በእሁድ ማለዳ ላይ ደቀ መዛሙርቱ ወደ መቃብሩ ድረስ ሄደው ክርስቶስን ለማየት መቃብሩ ቦታ ሲሄዱ ሕያውን በሙታን መካከል ለምን ትፈልጋላችሁ አሏቸው። ሉቃስ 24 ቁጥር 25 ጌታችን ኢየሱስ ክርስቶስ ከሙታን ተነስቷል። የጌታችን ኢየሱስ ክርስቶስ ስቅለትም ሆነ ትንሣኤ የተጠበቀ ነገር አልነበረም። ጌታ ይሰቀላል ብለው ደቀ መዛሙርቱም ሆኑ በዚያን ጊዜ እሱን ይከተሉ የነበሩ ሰዎች፣ በእሱ የሚያምኑ ሰዎች ይሰቀላል፣ ይሞታል ብለው አልጠበቁም ነበር። ከሞተም በኋላ ይነሳል ብሎ አልጠበቁም ነበረ። እነሱ ይጠበቁ የነበሩት ምንድን ነው? ክርስቶስ በዚህ ምድር ላይ መጥቶ ንጉሥ ሆኖ እነሱን ከሮማውያን እጅ እንደሚያድናቸው፣ በዚህ ዓለም ላይ ለዘላለም የሚጸና የዳዊትን መንግሥት እንደሚመሠረት ነበር ተስፋ አድርገው ይጠብቁ የነበሩት። ጌታችን ኢየሱስ ክርስቶስ ግን ከሙታን እንደተነሳ እናያለን። ማቴዎስ 28 ላይ ማንበብ ያለውን ቃል ማንበብ እፈልጋለሁ። በሰንበት ማታ ለእሁድ አጥቢያ ማርያም መግደላዊት ሁለተኛ ማርያም መቃብሩን ሊያዩ መጡ። እነሆ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላይ ላይ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። እነሱም ከመፍራት የተነሳ መቃብሩን የሚጠብቁት ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተ አትፍሩ፣ የተሰቀለው ኢየሱስ እንደምትሹት አውቃለሁና
በዚህ የለም። እሱ እንደተናገረው ተነስተዋል። ነገር ግን ኑ ቀረቡና የነበረውን ቦታ እዩ አሏቸው። እነሱም ፈጥነው ሄዱ። ስለዚህ ጌታችን ክርስቶስ ሞቶ ከተቀበረ በኋላ በሶስተኛ ቀን ማለዳ ላይ በሳምንቱ መጀመሪያ ቀን ዛምርቱ ክርስቶስ ከተሰቀለ በኋላ ከሞተ በኋላ ስለሚወዱት እምነታቸውና ተስፋቸው ሁሉ በክርስቶስ ላይ ስለነበረ በመሞቱና በመሰቀሉ ራሱ ማመን ስላቃታቸው ማለዳ ላይ መቃብሩን ሊያዩ በሚሄዱበት ጊዜ እዛ ላይ መላእክትን ያገኛሉ። መላእክቱ የእግዚአብሔር መልአክ በኃይል ድንጋዩን አንከባሎ ተቀምጦ ነበር። መቃብሩን ሊጠብቁ የነበሩ ጠባቂዎች በድንጋጤ እንደሞቱ ሆነው ነበር። በዚያን ጊዜ እዛ የነበሩት መላእክት ምን ይሏቸዋል? ለደቀ መዛሙርቱ ምን ይሏቸዋል? እነሆና እዩ፣ እዚህ የለም፣ ተነስቷል። እንደነገራችሁ እሱ ወደ ገሊላ ይቀድሟቸዋል፣ ሂዱ፣ አትፍሩ ብለው ይህንን ቃል ተናገሯቸው። እዚህ ላይ መናገር የምፈልገው ነገር ምንድን ነው? የክርስቶስ ትንሣኤን የሰው ልጅ እዛ ሆኖ ሲነሳ በዓይኑ ያየ የለም። ደቀ መዛሙርቱ ግን ባዶ የሆነውን መቃብር ነው ያዩት። የእግዚአብሔር መልአክ ግን መቃብሩ ላይ ያለው ድንጋይ አንከባሎ እዛ ላይ ተቀመጠ። ለምንድነው ሰው ሲነሳ ማየት ያልቻለው ብላችሁ ከጠየቃችሁን፣ የክርስቶስ ትንሣኤ ኃይል በጣም ሰው አይቶ ሊኖር የማይችል ትልቅ ክስተት ስለሆነ እዛ ቦታ ሆኖ ሰው ሊያይ አይችልም። መላእክቱ ግን ድንጋዩን አንከባለው ተቀመጡ። እዛ ይጠብቁ የነበሩ ዘበኞችና ጠባቂዎች እንደ ሞት ሆነው ወደቁ። እዚህ ላይ የምናገረው የምፈልገው ነገር ምንድን ነው? ብዙ ጊዜ በክርስትና እምነታችን ላይ መላእክትን አንዳንድ እምነት ላይ መላእክትን ብዙ አያስታውሷቸውም። እዚህ ላይ መላእክት ያደረገው ነገር እዩ። መላእክት በክርስቶስ ሕይወት መጀመሪያ ለማርያም ክርስቶስ እንደሚወለድ የምስራች ቃል የተናገረው መልአክ ነው፣ መልአከ ገብርኤል ነው። ከዛ በኋላ ደግሞ ለዮሴፍ ጋር ሄዶ ማርያም የጸነሰችው በመንፈስ ቅዱስ ኃይል እንደሆነ የተናገረው መልአክ ነው። ክርስቶስ ሲፈተን በምድረ በዳ ላይ ያበረታታው የነበረ የእግዚአብሔር መልአክ ነው። ጌተሰማኒ ላይ የደም እንባ ሲያልበው ስጸልይ፣ አምላክ ሆይ ይህንን ፈተና ይህንን ነገር ይህንን መከራ ከኔ አሳልፍ ፍቃድ ከሆነ ግን አንተ ፍቃድ እንጂ የኔ ፍቃድ አይሁን ብሎ በጌተሰማኒ የደም እንባ ሲያልበው እዛ ያበረታቱት የነበሩ መላእክት ናቸው። እዚህ ላይ ግን በተለይ ከመቃብሩ ላይ ሄደው እግዚአብሔር መልአክ በኃይል ክርስቶስ በተነሳ ጊዜ ድንጋዩን አንከባሉ የተቀመጡ ደግሞ እግዚአብሔር መልአክ ናቸው። ስለዚህ ነ ሲያስበው ሁላችንም እንደምናምነው የእግዚአብሔር መልአክ የእግዚአብሔር ኃይል ናቸው። እግዚአብሔር የምጠቀምባቸው የእግዚአብሔር ክንድ ናቸው። የእግዚአብሔር ኃይል ናቸው። ሁልጊዜ መጠራት ያለብን ናቸው። እና መላእክት በእኛም ሕይወት ውስጥ ይገባሉ። ወንጌል ላይ ስናደብ ስለ እነዚህ ታናናሽ ልጆቼ በአባተ ፊት መላእክት ስለ እነሱ ይቆማሉ ይላል። እና እዚህ ላይ የመላእክትን ኢንቮልቭመንት እናለን። ክርስቶስን እግዚአብሔር ከሙታን ሲያስነሳው የእግዚአብሔር መልአክ ጣልቃ ገብቶ ድንጋዩን አንከባሎ እንደተቀመጠ፣ ጠባቆች ደግሞ እንደሞቱ ሆኖ እንደወደቁ ስለ ክርስቶስ ትንሣኤ መላእክት ምስክር እንደሆኑ፣ እዚህ የለም፣ ኑና እዩ፣ መቃብሩ ባዶ ነው፣ ተነስቷል፣ ወደ ገሊላ ይቀድማቸዋል ወደ ምስራች ቃል እንደተናገሩ እናያለን። ስለዚህ በዚህ አይነት ሁኔታ ክርስቶስ ከሙታን ተነሳ። ከዛ በኋላ በኤማውስ መንገድ ላይ ደቀ መዛሙርቱ ውስጥ ሁለቱ እነ ቀለዮጳ የሚባሉ ሉቃስ 24 ላይ እንደምናገኘው መንገድ ላይ ይሄዱ ነበረ፣ እያወሩ እየቆዘሙ ክርስቶስ እስራኤልን ያድናል ብለን እኛ ተስፋ አድርገን ነበረ፣ መሲህ እሱ ነው ብለን እኛ ተስፋ አድርገን ነበረ። አሁን ግን ከሞተ እነሆ ሶስት ቀን ሆነ። ነገር ግን ከእኛ መካከል የሄዱ ደግሞ አስደነቁን። ይህን ነገር ያወሩ ነበሩት እነዚህ ሁለቱ ደቀ መዛሙርት ለማን ናቸው? ከእነሱ ጋር ሰው መስሎ ይሄድ ከነበረው ከጌታችን ከኢየሱስ ክርስቶስ ጋር ነው። ክርስቶስ ራሱ ለእነሱ ተገልጦላቸዋል። እነሱ አላወቁም፣ መንገደኛ መስሏቸዋል። ለእሱ ነው እንደዚህ ብሎ የሚናገሩት፣ እኛ እስራኤልን ያድናል ብለን ነበር፣ ተስፋ አድርገን ነበር፣ ግን ይኸው ከሞተ ሶስት ቀን አለፈ። ግን ከእኛ መካከል የጠዋት ላይ የሄዱ አንዳንድ ሰዎች ተነስቷል የሚል ወሬም አምጥተዋል፣ አስደነቁን ብሎ ለጌታ ሲናገሩ ጌታ ምን አላቸው? ጌታ መጽሐፍ ቅዱስን እየጠቀሰ ከብሉይ ኪዳን እየጠቀሰ ተናገራቸው። የዚያን ጊዜ ልባቸው በደስታ ሞቀ፣ ልባቸው ተሰማ። የእግዚአብሔር ቃል ስነግራቸው ልባቸው በደስታ ተሞላ፣ በእምነት ተሞላ። እና እንደዛ እያሉ ሲሄዱ በክርስቶስ ቃል ተገርመው ከእኛ ጋር እደር አሁን መሽቷል ብለው
ከነሱ ጋር ጌታ ሲገባ ሲቀመጥ ዳቦ ቆርሶ ሲሰጣቸው የዛን ጊዜ አይናቸው እንደተከፈተና ጌታ እንደተሰወረ ከሞታን ስለመነሳቱ እነዚህ ደቀ መዛሙርቱም ምስክር እንደሆኑ እናያለን። እዚህ ላይ ሁለት ነገር እናገኛለን። በቤተ ክርስቲያን ውስጥ ሁሉ ጊዜ የሚደረገውን ሁለት ታላቅ ነገሮችን እናገኛለን። የመጀመሪያው ምንድነው? የእግዚአብሔር ቃል፣ የክርስቶስ ቃል። ክርስቶስ ቃሉ ሲናገር ልባቸው ተከፈተ፣ በደስታ ተሞላ እና በዚህ አይነት ሁኔታ የክርስቶስ ቃል በመስማታቸው አይናቸው እንደተከፈተና እምነት ውስጣቸው እንዳደረ፣ በክርስቶስ ቃል እንደተለወጡ፣ እምነት እንዳገኙ፣ ተስፋ እንዳገኙ እናለን። እና የሚያስተምረን ምንድነው? የእግዚአብሔር ቃል ማንበብ አስፈላጊ እንደሆነ በእግዚአብሔር ቃል አማካኝነት በየቤተ ክርስቲያኑ መቼ በእግዚአብሔር ቃል ይነበባል። የእግዚአብሔር ቃል በምንነበብበት ጊዜ ይህ ለእኛ በክርስቶስ ላለን እምነት ያጠነክረናል፣ ተስፋችንን ያጠነክራል፣ ልባችንን ይከፍታል። የእግዚአብሔር ቃል ግን የእግዚአብሔር ቃል ለእኛ ሊጠቀምን የሚችለው ከክርስቶስ ከሰማን ነው። ክርስቶስ ቃሉ በቀጥታ ከሰማን፣ የክርስቶስ ቃል ወደ ልባችን ከመጣ በውስጣችን ገብቶ የእምነት ፍሬ ሊያፈራ ይችላል። ስለዚህ እግዚአብሔር ቃል የሚያስተምሩ አስተማሪዎች፣ ካህናት፣ ጳጳሳት፣ አገልጋዮች፣ የእግዚአብሔር ቃል የሚያስተምሩ አስተማሪዎች፣ የወንጌል አስተማሪዎች የእግዚአብሔር ቃልን ልክ እንደ ድልድይ ሆነው ይህንን ቃል ማስተላለፍ ይኖርባቸዋል። በቀድሞ ዘመን የነበረ ቅዱስ ጀሮም የሚባል የአራተኛ ክፍለ ዘመን የነበረ ትልቅ ቅዱስ ምን ይላል? መጽሐፍ ቅዱስ ወይም የእግዚአብሔር ቃል የማያልቅ የህይወት ምንጭ ነው ይላል። የማያልቅ የህይወት ምንጭ ነው ይላል። የእግዚአብሔር ቃል አለማወቅ ክርስቶስን አለማወቅ ነው ይላል። ስለዚህ የእግዚአብሔር ቃል አስፈላጊነት ነው እዚህ ላይ የምናገረው። እኛም አሁን እንኳ በአሁን ባለንበት ሰዓት ላይ ቤተ ክርስቲያን እንኳን መሄድ ባንችል ሁላችንም የእግዚአብሔር ቃል ማንበብ እንደምንችል፣ ቃሉን መስማት እንደምንችል ከዚህ መረዳት እንችላለን። ቃሉን እያነበብን አዲስ ዶክትሪን መፍጠር ሳይሆን ሁላችን ዶክትሪናችን እያከበርን እንደ ምግብ ግን የእግዚአብሔር ቃል መመገብ እንደምንችል ከዚህ መረዳት እንችላለን። ሌላው ደግሞ ትልቁ ነገር ምንድን ነው? በኦርቶዶክስ ቤተክርስቲያን በካቶሊክ ቤተክርስቲያንም ቅዳሴ ይቀደሳል። ቅዳሴ ዋናው ዓላማ ምንድን ነው? የክርስቶስ ስጋና ደም ማዘጋጀትና ይሄ በቅዳሴ አማካይነት ከሙታን የተነሳውን ሞት የተነሳውን የክርስቶስን የፋሲካ ምስጢራትን ማደስ፣ ይሄ እንዲቀጥል ማድረግ ነው። ክርስቶስ ከሞት ከተነሷል 2000 ዓመት በፊት፣ አሁንም ደግሞ ሕያውነቱ ይቀጥላል። ክርስቶስ በመካከላችን ውስጥ አለ፣ በመቅደሳችን ውስጥ አለ። ምክንያቱም የክርስቶስ ስጋና ደም ስለሚቀደስ በዚህ አማካይ ክርስቶስ ለዘላለም በቤተ ክርስቲያን ውስጥ በእኛ መካከል ይኖራል። ከሁሉ የሚበልጠው ደግሞ ትልቅ ስጦታ፣ ትልቅ እድል ምንድን ነው? የክርስቶስ ስጋና ደም መቀበል ነው፣ ቅዳሴን ማስቀደስ ነው። እና ብዙ ሰዎች በተለያየ ምክንያት ላንቆርብ እንችላለን። የሚቆርቡ አሉ፣ የማይቆርቡ አሉ። ግን ሁላችንም ትልቅ ከክርስቶስ ጋር ሊያገናኝን የምችል ከክርስቶስ እጅ የምንበላበት ከክርስቶስ እጅ የምንጠጣበት ክርስቶስ ራሱ ስጋውና ደሙን የምሰጠን ትልቅ ስጦታ የቅዱስ ቁርባን ስጦታ መሆኑን እናያለን። ካህናት ሲናገሩ ይህ የክርስቶስ ስጋ ነው፣ የክርስቶስ ደም ብቻ አይደለም ምሉት። ስጋዬን ብሉ ደምን ጠጡ ብሎ እንደ ክርስቶስ ሆነው ነው የክርስቶስ ስጋና ደም የሚያቀርቡት። ስለዚህ በቅዱስ ቁርባን አማካይነት ይህንን ትንሣኤን እንደምናከብር ለዘላለም መታሰቢያ እንደምናደርግ አንደኛ ቆሮንቶስ ምዕራፍ 11 ላይ እንደጻፈ ይህንን እናያለን። ነገር ግን አንደኛ ቆሮንቶስ ላይ እንደጻፈው 11 ላይ እንደጻፈው የክርስቶስ ስጋ ግን የክርስቶስ ደም ግን ሳይገባን ልንቀበል አይገባም። ለምን ሳይገባን ወይም ሳይገባን ከተቀበልን ከመጠቀም ይልቅ ልጎዳን፣ መንፈሳዊ ሕይወታችን ልጎዳ ይችላል። እና ይህንን በእማት ላይ የምንማረው ነገር ይሄ ነው። ሌላው ነገር ምንድን ነው? የክርስቶስ ትንሣኤ ይህ ፋሲካ እኛ ክርስቲያኖች የምናከብረው ፋሲካ እስራኤላውያን በሙሴ ዘመን ዘጸአት ምዕራፍ 12 ላይ እንደምናነበው እስራኤላውያን ያደረጉትን ፋሲካ ፓስ ኦቨር ወይም ፋሲካ የመጀመሪያ ፋሲካ የሚያስታውስ ነው። ፋሲካ እኛ ዛሬ የምናከብረው እና ፋሲካ የሚሆነው ብዙ ጊዜ ከመጀመሪያ አይሁዶች ከሚያከብሩት ፋሲካ ጋር በዛ አይነት በዛ ሰሞን ነው የሚሆነው። ክርስቶስ የተሰቀለ ጊዜ የፋሲካ ሰሞን ነበረ ይላል። የፋሲካ ጊዜ ስለነበረ የአይሁድ ፋሲካ ጊዜ ስለነበረ የዛን ጊዜ እንዳይረግሱ መስቀል ላይ ልተዋቸው አልፈለጉም እነዛን ወንበዴዎች። ግን ወንበዴዎቹ ሞቶ ነበረ። ወደ ክርስቶስ ሲቀርቡ ደግሞ ጎኑን ወጉት ይላል። ስለዚህ የአይሁድ ፋሲካ ጊዜ የዛ ምሳሌና በአይሁድ ፋሲካ ጊዜ የሚሆን ነው አሁን እኛ የምናከብረው ፋሲካ። እና ምንድን ነው በዚህ ላይ የምናስበው ምንድን ነው? እስራኤላውያን በሙሴ ዘመን ከግብፅ ባርነት የወጡበትን ሌሊት ያስታውሳል ይሄ ፋሲካ። የመጀመሪያው ፋሲካ ፈርዖን እስራኤልን አለቅም ብሎ ነበር። እግዚአብሔር ግን በተአምር የፈርዖንን በኩር ልጅና የግብፃውያንን በኩር ልጅ በመግደል እስራኤላውያን ግን በበራቸው ላይ ነውር የሌለበትን ጠቦት ደም
አድርገው መልአኩ ያንን ደም ሲያይ ያልፍ ነበር የሚገለው መልአክ። ስለዚህ ይህ ለሌት ፋሲካ ለሌት ጠቦት በማድረግ እስራኤላውያን ከዛ ከገዳዩ መንፈስ ከገዳዩ መልአክ ድነው ከግብጽ ባርነት ወጥተው ወደ ተስፋይቱ ምድር የተሸጋገሩበት ፋሲካ ነው መጀመሪያ ላይ የምናከብረው። ግን አሁን እኛ ደግሞ ክርስቲያኖች የምናከብረው ፋሲካ ምንም እንኳ በምሳሌ ደረጃ ከመጀመሪያ ፋሲካ ጋር ብመሳሰልም የአሁን ፋሲካ የሚለየው ምንድን ነው? አሁን ክርስቶስ ራሱ ለእኛ ስል ተሰቅሎ መሞቱን ለእኛ ነውር የሌለበት ደሙ ነው፣ በቅዱስ ደሙ ነውር በሌለበት ደሙ ዓለምን ሁሉ ያዳነበትን የመጀመሪያ መልአክ ግብፃውያንን ገሎ እስራኤላውያን ነበር ያዳነው። ክርስቶስ ግን ለሁሉም ነው የሞተው። ዘርን፣ ወገንን፣ ቋንቋን፣ ትውልድን ሳይለይ ለሁሉም ሞቷል። የክርስቶስ ደም ለሁሉም ይጠቅማል፣ ሁሉንም ያድናል። እኛም አሁን ባለንበት ሰዓት ላይ በተለያየ ነገር ስንጨነቅ፣ አሁን ባለውም ወረርሽኝ በሽታም ስንጨነቅ፣ በተለያዩ ነገሮች በምንጨነቅበት ጊዜ በበራችን ላይ የክርስቶስን መስቀል በማድረግ በግንባራችን ላይ በማተም ይህንን ማህተም አድርገን የክርስቶስ ደም ከምንም ክፉ ነገር እንደምጠብቀን በዚህ ሙሉ እምነትና ሙሉ ተስፋ ልኖረን ይገባል። ክርስቶስ ሞተና ተነሳ የሚባለው ቃል ዝም ብሎ ሰርሞኒ አይደለም፣ ዝም ብሎ የሚከበር ሰርሞኒ አይደለም። በእውነት የሆነ ነገር ነው፣ የተከሰተ ነገር ነው። ከሁለት ሺህ ዓመት በፊት ሐዋርያ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ላይ ለምንድን ነው ከእናንተ መካከል አንዳንዶች የሙታን ትንሣኤ የለም የሚሉት? የሙታን ትንሣኤ እኮ ከሌለ ክርስቶስም ከሙታን አልተነሳም ማለት ነው። ክርስቶስ ግን ከሙታን እንደተነሳ እናውቃለን። መጀመሪያ ለከፋ ታየው፣ ከዛም ለ11 ደቀ መዛሙርት ታያቸው፣ ከዛም ከ500 ለሚበልጡ ለሌሎችም ደቀ መዛሙርት ታይቷቸዋል። መጨረሻ ላይ ለእኔም ታይቶኛል ደማስቆ ላይ። ስለዚህ ክርስቶስ ትንሣኤ የእምነታችን መሠረት ነው። ክርስቶስ ከሞት ተነስቷል፣ እኛም በእሱ የምናምን ከሙታን እንነሳለን እያለ ያስተምራል። ስለዚህ ትንሣኤ እስከ ዛሬ ድረስ የደረሰው ዓለም ሁሉ የሚያምነው አሁንም ቤተ ክርስቲያን ሰው የሚሄደው በየትውልዱ ሰዎች በክርስቶስ ያመኑት ለምንድን ነው? ይህ ትንሣኤ እውነተኛ ስለሆነና ክርስቶስ ከሞት ስለተነሳ ነው። በየትኛውም ሃይማኖት ውስጥ የሃይማኖት መሪዎችና ጀማሪዎች ሞቶ እንደተነሱ የምንነገር እነ እስከሚያውቁ ድረስ የለም። ሞቶ ከሙታን የተነሳውና ለዘላለም የምኖረው ሕያው የሆነው በደሙ የተዋጀን አምላካችንና ጌታችን ኢየሱስ ክርስቶስ ነው። ሌላ ነገር ደግሞ እዚህ ላይ መናገር የምፈልገው ምንድን ነው? ክርስቶስን ከሞተ በኋላ እነማን ናቸው የቀበሩት? አርማታዊው ዮሴፍ የሚባልና ኒቆዶስ የሚባሉ ልክ እንደ ሌሎች ደቀ መዛሙርት ፊት ለፊት የማይታዩ አይሁድን ስለፈሩ በድብቅ ግን የክርስቶስ ደቀ መዛሙርት የሆኑ ናቸው። እዚህ ላይ በሃይላይት ላይ በፊልም ላይ እንኳን እንደምናየው እነዚህ ሁለቱ ሄደው ማንም ያልተቀበረበት አዲስ ቦታ ክርስቶስን ሲቀብሩት በአይሁድ ስርዓት መሰረት ከርቤ አድርጎ ኒቆዲሞስ ክርስቶስን ሲቀብሩት እናያለን። ይህ ምንድን ነው የሚያሳየን? በዚህ ምድር ላይ ለምሳሌ ክርስቶስን ይሁዳን ክዶታል። በየዘመኑ ከሃዶችም አሉ፣ ክርስቶስን አሳልፈው የሚሰጡም አሉ፣ በእምነታቸው የማይጸኑም አሉ። ፊት ለፊት ታይተው አገልግለው የሚጠፉ የመስቀል ጠራት የሆኑ በአካሄዳቸው ሐዋርያ ጳውሎስ እንደምለው ፊልጵስ 3 ላይ ብዙዎች በአካሄዳቸው የመስቀል ጠላት ሆኗል። በአካሄዳቸው የመስቀል ጠላት የሆኑ የክርስቶስ ነገር የማይገዳቸው የክርስቶስ ደም የማይገዳቸው ብዙዎች አሉ። ግን ክርስቶስ እውነተኛ አማኝ፣ እውነተኛ ተከታይ፣ እውነተኛ አክባሪ አቶ አያውቅም። እኛ በአይን ከምናያቸው በላይ የማይታዩ ለእሱ የቆሙ በእምነት እየጸኑ እሱን የሚያገለግሉ በየዘመኑ አሉ እና ለዚህ ምሳሌ የመጀመሪያ ምሳሌዎች ማን ናቸው? አርማታዊ ዮሴፍና ከዛ በኋላ ደግሞ ኒቆዲሞስ ናቸው። ዮሐንስ ወንጌል ምዕራፍ 19 ላይ እንደምናገኘው በክርስቶስ ስቅለት ሞትና ትንሣኤ የምናየው ነገር ደግሞ አለ። ምንድን ነው እሱ? የጨለማ ኃይልና የብርሃን ኃይል፣ ክፉ መንፈስና የእግዚአብሔር መንፈስ፣ የዚህ ዓለም ገዥና የእግዚአብሔር ልጅ የሆነው የዓለም አዳኝ የሆነው ክርስቶስ መካከል የነበረውን ትልቅ ውጊያ ነው። በመጀመሪያ ላይ ሰማይና ምድር ጨለመ ይላል። የጨለማው መንፈስ ከክርስቶስ ጋር ከጥንትም ጀመር ዘምሮ ከእግዚአብሔር ጋር ለመዋጋት እግዚአብሔርን ለመቃወም ተነስቷል። ክፉ መንፈስ የዚህ ዓለም ገዢ የሆነው ሰይጣን በሰማይ ትግል ሆነ ውጊያ ሆነ ይላል ዮሐንስ ራእይ 12 ስናነብ። በውጊያ ላይ ግን ዘንዶ እንደተሸነፈ ሚካኤልና ሰራዊቱ ዘንዶን እንዳሸነፉትና ከሰማይ እንደተጣለ ምንም ቦታ እንደሌለው በዚህ ምድር ላይ እንደወደቀ ይናገራል።
ከዛም ጋር ደግሞ አያይዞ ምንድነው የምናገረው? በሰማይ ያላችሁ ደስ ይበላችሁ፣ በባህርና በምድር ላላችሁ ግን ወዮላችሁ። ጥቂት ጊዜ እንደቀረው አውቆ ሰይጣን በኃይል ወደዚህ ምድር ወርዷልና ይላል። እዛ ላይ ስናየው እንደገና ደግሞ ክርስቶስ ሲወለድም ደግሞ ክርስቶስን በሄሮድስ በኩል በማሳደድ ሕፃን ሆኖ ክርስቶስ እንዲቀጭ ለማድረግም ሰይጣን ተነሷል። ክርስቶስን ደግሞ በምድረ በዳም ላይ 40 ቀንና 40 ሌሊት በጾመ ጊዜም ፈትኖታል። በተለያየ ጊዜ ተነስቶ ክርስቶስን ለመፈታተን ሞክሯል። በመስቀል ስቅለትም ላይ ጨለማና ብርሃን፣ የሞት ኃይልና የሕይወት ኃይል እስከ መጨረሻ እንደተዋጉ ግን ክርስቶስ ሞትን አሸንፎ የዚህ ዓለም ክፉን ኃይል አሸንፎ እንደተነሳ ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናገረው ሞት ሆይ መውጊያ ኃይል የት አለ? ሞት ለዘላለም እንደተሸነፈ በክርስቶስ የሚያምን በሞት እንኳ ሕያው እንደሚሆን ለዘላለም በክርስቶስ መንግሥት እንደምኖር ነው የምናየው። አሁንም ቤተ ክርስቲያን የክርስቶስ አምባሳደር ሆነችው፣ በምድር ላይ ክርስቶስ ተወካይ ሆነችው። ቤተ ክርስቲያን ብዙ ስደት ደርሰባታል። ለምሳሌ ዮሐንስ ራእይ የጻፈው ይህን ነው። መጀመሪያ ቤተ ክርስቲያን ስደት ደርሶባታል ለ300 ዓመታት፣ ግን ቤተ ክርስቲያን አልጠፋችም። እንዲሁም የሰማዕታት ደም የወንጌል ዘር ነው ተብሎ ተጽፏል። ስለዚህ ወንጌል በእነሱ ደም አማካይነት እንደተስፋፋ በዓለም ላይ እንደተስፋፋ ይናለን። አሁን ቤተ ክርስቲያን እውነተኛ ቤተ ክርስቲያን የተለያየ ስደት ሊደርስባት ይችላል፣ ግን ክርስቶስ ሁሉ ነገር ስላሸነፈ በክርስቶስ ኃይል በመስቀሉ ኃይል ቤተ ክርስቲያንም አሸናፊ ሆና ትወጣለች። እኛም በሕይወታችን በክርስቶስ የምናምን ብዙ ውጣ ውረድ ሊደርስብን ይችላል፣ ብዙ ትግል ሊደርስብን ይችላል፣ በዚህ በለቅሶ ቆላል ውስጥ ልንሆን እንችላለን። ግን በክርስቶስ ጸንተን እምነታችን ጸንተን ከያዝን እግዚአብሔር ከዚህም ዓለምም ላይ ከሚመጣው ስደትና ፈተና መከራ፣ ችግር፣ ጭንቀት ያወጠናል። ከዛ በኋላ ደግሞ በሚመጣውም ዓለም ላይ ዘላለማዊ ሕይወትና ደስታ ይሰጠናል እና ይህንን ነው መማር የምንችለው። ሌላው ነገር ደግሞ ምንድን ነው? አሁን በዚህ በትንሣኤ ጊዜ እኛ በክርስቶስ የምናምን ምን ማድረግ ይኖርብናል? ምን ማድረግ ነው ያለብን? እስካሁን ከምናደርገው የተለየ በየጊዜው ትንሣኤ እናከብራለን። በዚህ ዓመት ላይ ደግሞ ትንሣኤ የምንለየው ነገር ምንድን ነው? ከዚህ በፊትም እንደተናገርኩት ሁላችን እንደምናውቀው አሁን ዓለም የተጨነቀበት ጊዜ ነው። ዓለም ሁሉ በመከራ ላይ በጭንቅ ላይ ያለበት ጊዜ ነው። የሞት መንፈስ የሆነው ወረርሽኝ ኮሮና ቫይረስ ወይም ኮቪድ-19 እያስጨነቀ ያለበት ሰዓት ነው። ስለዚህ በዚህ ሰዓት ላይ የጨለማ ኃይል በበዛበት ሰዓት ላይ እኛ ክርስቲያኖች ምን ልናደርግ ይገባናል ካልን ልክ እስራኤላውያን በራቸው ላይ የበጉን ደም ቀብተው ከገዳዩ መንፈስ እንደዳኑ እኛም ደግሞ ክርስቶስን መስቀል በቤታችን በበራችን ላይ አድርገን በፊታችን ላይ አድርገን በልባችን ላይ አድርገን ክርስቶስ ከዚህ ነገር ልክ የመጀመሪያ እስራኤላውያን እንዳዳነ እኛንም አዲስ እስራኤል የሆነውን በሱ የምናምነውን እግዚአብሔር ከመከራ ሁሉ ያሳልፈናል። ስለዚህ እምነታችን አይናችን በሱ ላይ ሊሆን ያስፈልጋል። በዚህ ሰዓት ላይ አሁን ባለንበት ሰዓት ላይ ምንድን ነው ያለንበት ሁኔታ? ሁላችን እንደምናውቀው ከስራም ሆነ ከትምህርትም ከተለያየ ማህበራዊ ጉዳይ ከተለያየ ቢዝነስ ከተለያየ ነገር ተለይተን ቤታችን ቁጭ ብለናል እና ይሄ ምንድን ነው የሚያሳየው? በእግዚአብሔር ቃል ላይ በብሉይ ኪዳን ላይ እንደተጻፈው እስራኤል ሆይ ወደ ምድረ በዳ ወስድሻለሁ፣ አባብልሻለሁ፣ ለራሴ አደርግሻለሁ እንዳለ እግዚአብሔር ደግሞ በዚህ ጊዜ የእኛን ልብ እየነካ እኛ ደግሞ የእሱ እንድንሆን የሚያደርገን ሰዓት ነው። አሁን በእርግጥ ቤተ ክርስቲያን መሄድ አንችልም፣ ግን ቤተ ክርስቲያን ባንሄድም ክርስቶስን እናገኘዋለን። በቃ ቃሉን ማንበብ መጸለይ፣ ተንበርከን መጸለይ እንችላለን። ጌታችን ኢየሱስ ክርስቶስን እንዴት እናገኘዋለን ብላችሁ ከጠየቃችሁ ክርስቶስ በዚህ ምድር ላይ ወንጌል ስራ በምሰራበት ጊዜ መቶ አለቃ ወደ ክርስቶስ መልእክተኞቹን ይልካል። ባር አገልጋይ ታሟል፣ በጣም የምታዘዝ አገልጋይ ከቻልክ ራራልኝ፣ ፈውስልኝ ብሎ መልእክተኛ ይልካል። በዚህን ጊዜ ምንድነው ያለው መቶ አለቃው? አንተ ወደ እኔ ቤት ልትገባ አይገባህም፣ እኔ ኃጢአተኛ ነኝ። ሁልጊዜ በቅዳሴ ቃል ይደገማል፣ እኔ ኃጢአተኛ ነኝ፣ ግን ባለህበት ሆነ አንድ ቃል ብትናገር ባሪያዬ ይድናል አለ። በዚህን ጊዜ ጌታችን ኢየሱስ ክርስቶስ በእምነቱ ተደንቆ የመቶ አለቃውን ልጅ በቃሉ እንዳዳነው እናለን። እኛም ዛሬ ቤተክርስቲያን እንኳን መሄድ ባንችል ክርስቶስ ወደ እኛ ይመጣል። በቃሉ አማካይነት ጸጋውንና ምሕረቱን በረከቱን ይሰጠናል። የዛሬ ትምህርትን ከመጨረሰ በፊት አንድ ምሳሌ ልነግራችሁ ፈልጋለሁ። በሁለተኛ ዓለም ጦርነት ጊዜ በጣሊያን አገር አራት ጓደኛሞች ነበሩ፣ ሴቶች ናቸው።
ከያራ ሎብክ የምትባልና ሌሎች ደግሞ ጓደኞቿ ነበሩ። እና ከያራ ሎብክ በአሁን ሰዓት ላይ በካቶሊክ ቸርች ብዙ ተከታይ ያላትና 2008 ዓመተ ምህረት ላይ ያረፈች ናት። እና ብዙም መልካም ነገሮች እንዳደረገች ታሪኳ ላይ ይገኛል። እና እነዚህ አራት ሴቶች የሮም ከተማ በቦምብ ይደበደብ ስለነበረ ከቦምብ ሸሽተው አንደርግራውንድ ላይ ነበሩ። እዛ ሆነው እያሉ ሁሉም በጋራ የሆነ ችግር ደርሶባቸው ነበረ። ከያራ ሎብክ ዩኒቨርሲቲ ስለተዘጋ ትምህርቷን መቀጠል አልቻለችም። አንድ ጓደኛዋ ደግሞ የሷ እጮኛ ጦር ሜዳ ሄዶ ስለሞተ እንግዲህ ከእጮኛዋ ተለይታለች በሞት ምክንያት። ሌላ ጓደኛዋ ደግሞ ሱቅ ነበራት፣ ሱቋ በቦምብ ፈርሷል። ከዛ በኋላ እነዚህ አራቱ ጓደኛሞች በጋራ የደረሰባቸው ነገር አለ በጦርነት ሁለት ዓለም ጦርነት ምክንያት። ከዛ በኋላ ምን አሉ? አሁን ሁሉ ነገር ፈረሰ፣ የማይፈርሰው ምንድን ነው ብለው አሰቡ። በጣም የሚያምኑ ጥሩ አማኞች ነበሩና የማይፈርሰው የእግዚአብሔር ቃል ነው፣ የማይፈርሰው የክርስቶስ ቃል ነው ብለው ከዛ ጊዜ ጀምሮ ቃሉን ማንበብና በሕይወት ለመተርጎም ጀመሩ። ወጥተውም ደግሞ በዛ ሰዓት ላይ የተቸገሩትን ሰዎች መርዳት ጀመሩ። ይህ እንቅስቃሴ ቀጠለ። ይህ እንቅስቃሴ ቀጥሎ በኋላ ከያራ ሎብክ ምን ታደርግ ነበረ? ከመጽሐፍ ቅዱስ ውስጥ አንድ ጥቅስ እያነሳች በየወሩ ለተከታዮቿ ትሰጥ ነበረ። እና በየወሩ አንድ ቃል አንስታ፣ ለምሳሌ ስለተተወው ክርስቶስ፣ ክርስቶስ መስቀል ላይ እንደተወ እናለን፣ ስለተተወው ክርስቶስ ብለን ይህን ነገር በጎ ነገር እናድርግ፣ እንደዚህ እንደዚህ ቃላቶችን በየወሩ ታደርግ ነበረ። እና እንደዚህ እያደረገች ከ60 ዓመት በላይ እንደቆየች እናለን። እና ከያራ ሎብክ ምንድን ነው የምትለው? እኛ የክርስቶስን ምናምን ክርስቲያኖች የክርስቶስን ወንጌል ሰምተን በተግባር የምንፈጽም ከሆነ ከምድር ላይ መጽሐፍ ቅዱስ እንኳ ብጠፋ ሰዎች የእኛን ሕይወት አይተው መጽሐፍ ቅዱስን መጻፍ ይችላሉ። እኛ መጽሐፍ ቅዱስን ሕይወት የክርስቶስን ወንጌል በሕይወታችን የምንለማመድ ከሆነ ብላ ታስተምራለች። ስለዚህ እኛ ክርስቶስን የምንከተል ሰዎች የወንጌሉን ቃል የወተነውን ቃል እያነበብን በተግባር ደግሞ ማሳየት ይኖርብናል። የዛን ጊዜ ለዓለም እኛ እንደ ብርሃን እንሆናለን፣ በተራራ ላይ እንዳለችው ከተማ እንሆናለን። በመጨረሻ ማለት የምፈልገው ምንድን ነው? በዚህ በአሁኑ በትንሣኤ ጊዜ እኛ ደግሞ ምን ማድረግ እንችላለን? ክርስቶስን ለማስደሰት ምን ማድረግ እንችላለን? የመጀመሪያ ነገር አንድ ነገር ማድረግ የምንችለው ምንድን ነው? ከእግዚአብሔር ቤት ርቀን ከሆነ ወደ እሱ መቅረብ፣ ንስሐ መግባት፣ የማንቆርብ ሰዎች ደግሞ ካለን ወደዛ ነገሮች ወደ መቁረብ፣ ህይወታችን ወደ ማስተካከል፣ በክርስትና ህይወታችን ወደ እድገት ወደ ማሳየት፣ እንደዚህ አይነት ውሳኔዎችን ማድረግ ይኖርብናል በህይወታችን፣ በተለይ በዚህ ፋሲካ ጊዜ። እንደዚሁም ደግሞ ከህይወታችን ነው መጥፎ ነው ነገር ደግሞ አረም የሆነው ነገር ደግሞ እየነቀልን ማጥፋት አለብን። ክፋትን፣ ምቀኝነትን፣ ዘረኝነትን፣ የተለያየን ኃጢአትን፣ እግዚአብሔር የማያስደስተውን ነገር በሙሉ ከህይወታችን እንደ አረም ነቅለን መጣልና ወደ እሱ መቅረብ ይኖርብናል። የዛን ጊዜ እሱም ወደ እኛ ይቀርባል። እና በአሁን ባለንበት ጊዜ ሁላችንም ለዓለማችን መዳን ይህ ያለው በሽታም አልፎ ሰዎች ሁሉ በሰላም እንደገና እንዲኖሩ እኛም አገራችን ያሉ ህዝብ ይሄ ከዚህ በሽታም ድኖ በሰላም እንዲያልፍ እኛም ደግሞ ባለንበት ቦታ ሁሉ እግዚአብሔር እንዲጠብቀን ጸሎትና ምኞተ ነው። በዚህ በኮሮና ቫይረስ በኮቪድ-19 ምክንያት የዛሬን ፕሮግራምን ዩቱብ ፕሮግራምን ፓርት 8 በስቱዲዮ ውስጥ መቅረጽ አልቻልንም እና ውጪ ነው ይህንን ፕሮግራም ለመቅረጽ የተገደድ ነው። እና እናንተም ሁላችሁም እንግዲህ በአሁኑ ሰዓት ላይ መንግስት ባስተላለፈውና የሕክምና ባለሙያዎች በሚያስተላልፉት መሰረት ራሳችሁን እየተጠነቀቃችሁ በጸሎት እንድትቆዩ ይህንን አሳስባችኋለሁ። እና እኔም ደግሞ ይህንን ፕሮግራም ስጀምር እንግዲህ በዚህ ፕሮግራም በኩል እኔም ያለኝን አስተዋጽኦ ለእግዚአብሔር መንግስት ለእግዚአብሔር ቃል መስፋፋት ያለኝን አስተዋጽኦ አደርጋለሁ ከምል በመነሳት ይህንን ደግሞ ዛሬም ሳይቆም ለዚህ ለትንሣኤ ለታላቅ በዓል ይህንን ፕሮግራም ማቅረብ ችያለሁ። ለዚህም ደግሞ እግዚአብሔርን አመሰግናለሁ።